በዶሮ ማነቂያ ዶሮ አይታነቅም ሰው ግን ይታነቃል ለምሳሌ ኑሮ አልሞላ ሲለው ወይም ዶሮ እጅግ አምሮት መግዣ ሲያጣ ኑሮን ቀለል አድርገው መኖር የሚሹ ዜጎች ዶሮ ማነቂያን ይመርጣሉ አንተም ኪሴ ቢነጣ መሄጃ ብታጣ ፒያሳ እንደ ቦሌ ሂድ ከዚህ ብላው ውሻ አታደርግህም ቦሌ ብዙ ፎርጅድ የቦሌ ልጆች እየተሳቅቁ የሚስቁባት ሰፈር እንደሆነች ልንገርህ ፒያሳ ግን 32 ጥርስ እና 12 ጥርስ ያላቸው ዜጎች እኩል የሚስቁባት ቦታ ናት የቦሊ ልጅ የለውም አባዬ ሲባል ሰምተ ይሆናል። የፒያሳ ልጅ ደግሞ የለውም ፎርጅደ ደሃና ሀብታም እየተጋፉ የሚዝናኑባት ድንቅ ስፍራ ከብሪቲሽ ካውንስል ጀርባ እንደ ፍልፍል ሹልክ እያሉ የሚወጡ ልብን ወከክ የሚያደርጉ ቆነጃጅትን አይተ ይሆናል ቤታቸውን ብታየው ትገረማለህ ኩሽና ነው ለነገሩ ድፍን አዲስ አበባ ውስጥ ብትዞር ከፎቅ ጀርባ ፎቅ አታገኝም በቅርቡ የተወለዱትን ቦሎ መድሃን ያለምንና አዲሱን ካዛን ጀስትተ እግር እስኪ ቀጥን ብትዞር በአዲስ አበባ ከፎቅ ጀርባ ፎቅ አታገኝም ካላመንክ እንወራረድ ለመሆኑ ኢትዮጵያ ውስጥ የፎቅ ጥቅም በስንት እንደሚከፈል ታውቃለ በሁለት ካልክ ትክክል ነው የመጀመሪያው የፎቁ ባለቤት ብዙ መስታወት እንዳለው ማስመስከር ሲሆን ሁለተኛውና ዋነኛው ግን ከፎቁ ጀርባ ያለውን ገመና መሸፈን ነው ገመና ስልህ የሰፈሩ ወይም የፎቁ ባለቤት ገመና ሊሆን ይችላል ይህ ካልገባህ ሂድ ቦሌ የሀገር ቴሌቪዥን የሚኮራባቸው እነ ሸራተን እነ ደንበል እነ ጌቱ ኮሜርሻል እነ አብሩስ ጀርባ ማንም ሳይ ግባ ትበረግጋለ ከዚያን እለት ጀምሮ ፎቆችን ታከብራለ ፎቆች ለሀገሬ ዋሉቱ የታሰበ እየታሰበ እንባባህ ግጥም ይላል ሀገር ኢትዮጵያ ተራራ ሻየሩ ፏፏቴሽ ይወርዳል በየሸንተረሩ ልምላሚሽ ማማሩ የሚለው ዘፈን ለምን ፎቆችን ገሽሽ እንዳደረገ አይገባህም ቆራጡ መንጌ ፎቅ አልደርስል ሲለው እንደ ወሎ ሰፈር ሎሊ ህንጻ ፊት ለፊት ያሉትን ገመናዎች በግንብ ፕላስተር የጋረዳቸው መሌሳቱ ግን ረጋ ብሎ አሰበ ችግሩ መቅረፍ ያለብን ከምንጩ ነው አለ ሰፈሮችን ብልዶዘር ላከባቸው የተማሪ ግደለኝ ፒያሳ ፎቅ ናት። በእርግጥ የቀድሞ የአገሪቱ ሰማይ ጠቀሱ ህንፃ አራዳ አራዳ ላይ ነው የሚገኘው በእርግጥ በጃንዌ ጊዜ ስምንት ሚሊዮን ብር የተከሰከሰበት የማዘጋጃ ቤት ህንፃ ደረቱን ነፍቶ የቆመው በፒያሳን ብርት ነው ግን ፒያሳ ከነቦሌ ጋር ስትነጻጸር ብዙ ፎቆች አሏ ለማለት አያስደፍርም ስለዚህ ፒያሳ ብዙ ፎቆች ከሌሏቸው የምስራቅ አፍሪካ ሰፈሮች አንዱ አናት ብለን መናገር እንችላለን ፒያሳ ፎቅ አልባናት ካልን ገመንዋን ማንሸፈነላት የሚለው ጥያቄ ይከተላል መልሱ ቀላል ነው ወርቅ ቤቶች በፒያሳ ወርቅ ወርቁን ስታይ ከጀርባ ምን እንዳለ ትረሳ አለ በፒያሳ ቆንጆ ከሮዶች ሽውልም ሲሉ ስታይ ማሰቢያ ይሰለባል ደፈር ብለህ አንዷን የፒያሳ ቆንጆ ዳሌ ዳሌዋን እያየ ብትከተላት ግን በብሪቲሽ ካውንስል ወይ በአምፒር ወይ በሰራተኛ ሰፈር ቀጭን መንገዶች ትገባለች መጨረሻዋን ላይ ብለ ትከተላት አለ እስከ ውስጥ ድንገት ትሰለብባሃለች በዚህ ቅጽበት ምን ሰወራት ብለ ለራስ ስታንሸኳሽግ ከጭር እንቁስ ቤቷ ወጥታ ምናልክ ልትል ትችላለች ስለዚህ የፒያሳ ልጅ ከተከተልክም እጇን ይዘ ተከተላት ቆንጆ የፒያሳ ልጅ ጠብሰ ያውቃል ሊያውቃ እንግዲያውስ ልሸኝሻ ትበላት ትቀየመሃለች ለምን ብለ ከጠየክኝ ልጅቷ ምልጠሃለች ኢትዮፕያዊ ጨዋ ፈሪያ እግዚአብሔር ያደረበት የሰው የማይመኝ ህዝብ እንደሆነ ለመመስከር ፒያሳ በቂ ናት ፒያሳ የሚገኝን አንድ ቱባ ወርቅ ቤት በህሊና አስብ ከጀርባው ያለውን ቤትና ቤተሰቡን ለማስታወስ ሞክር ትገረማለ የኋለኛው ቤት ባለቤትና አስራ ምናምን ልጆቹ ወርቅ ቤቱን ሰርስሮ ስለመግባት አስበው አያውቁም የሸዋ ዳቦ በልተው ሆዳቸውን እያከኩ ወርቅ ቤቱን ተደግፈው ህብረት ሬት እያዩ ይተኛሉ ወርቅ ቤቶቹን ከተደገፉ ቤቶች በአመዛኙ የሚገኙት በዶሮ ማነቂያ ነው በመሆኑ ለዶሮ ማነቂያ ክብር ስንል ሰፈሩን በዶር በረር እንቃኛለን ሂት ዶሮ ማነቂያ ውስጥ ውስጡን ፒያሳን ፒያሳ ያደረጋት አንዱ ሀብቷምን ይመስላል ዶሮ ማነቂያ ነው በ24 ሰዓት ቀበራረበላ የምትኖርባት ጉደኛ ፒያሳ ጓዳ በቸርነቷ የሚስተካከሏት አራት ኪሎ ባሻ ሰፈር ሰፈርና አውቶቢስ ተራ ብቻ ናቸው እስኪ ለሀብታ የዶሮ ማነቂያን ድርሰን እንግለጥ መቼ ለታ ዶሮ ማነቂያ ሄድኩ ኪሴ ማፍሰስ ስለጀመረ ሰፈሩ ከሞሉት ማዘር ቤቶች ወደ አንዱ ጎር አልኩኝ ሁሉም የምግብ ዝርዝሮች የቤቱ ግድግዳ እየተፋቀ ተጽፈዋል የምግቦቹ ዋጋ ከአስር ብር እንዳይዘል ከፍተኛ ጥንቃቄ ተደርጓል ለምሳሌ ጥብስ ዘጠኝ ብር ከሰባአምስት ሳንቲም ይላል በዚህ ድንቅ ቤት ድንቅ ምሳ በለቼ ልወጣ ስል እንዲህ የሚል ጽሁፍ ከብሮ የውስጠኛው ክፍል አነበብኩ ቅሬታውን ለእኛ አድናቆቱን ለጓደኛ በመጨረሻም ተመጋቢዎቹ ከቤቱ ከመውጣታቸው በፊት ከተሰነጣጠቀው የቤቱ ግድግዳ ቀጭን እንጨት ሲመዙ አየው መሆኑ ነው ሴሉ ሰምታ ዶሮ ጣንካ ሞተች ሂድ ዶሮ ማነቂያ እነ መካ ቤት እነ ሸምሱ ቤት እነ ኑሪያ ቤት እነ ቦስ ሺሻ ቤት በቴሌቪዥን ተንሰብስፋ የምታያቸው አርቲስቶች አንድ ጥግ ይዘው በነጻና ሲጋራቸውን ሲያቦኑት በርጫቸውን በወርጫቸው ላይ አስቀምጠው ሲበረጩት ትመለከታለህ ከዚህ ስፍራ ማንም ፈሩምልኝ አይላቸው ማንም አይቁለጫለጭባቸው እነርሱ ከዶሮ አስበልጦ የሚያያቸው ሰው በድፍን ዶሮ ማነቂያ አታገኝም ስለዚህ ነጻነታቸውን ለመጎናጸፍ ዶሮ ማነቂያን መረጡ እርሷም የነጻነት መሬታቸው ሆነች በየትያትር ቤቶች እጅህ እስኪ ቀጥን ያጨብጨብ ክለት ድርሰት የተፈጠረው ዶሮ ማነቂያ ውስጥ ሊሆን ይችላል የድርሰቱ ቃለተውኔት የሚሸመደደውም ባነ መካበድ የጫት ጉዝጓዝ ላይ ነው ደግሞ አርቲስት ብቻ ይምሰል የዶሮ ማነቂያ መታወቂያ ወሰደው የተማሩና የተመራመሩ ኢትዮጵያ ጨረቃ ላይ ከወጣች መወጣጫ መሰላሉን ያዋቅራሉ የሚባሉ ምሁራን ተራ መስለው ዶሮ ማነቂያ ይሽሎኮሎካሉ ማመሆናቸውን የምታውቀው ግን ከእነርሱ ጋር ለማውራት እድሉ ሲገጥም ብቻ ነው እውቀታቸው መሬትን ከሰማይ ይደባልቃል እነርሱ ግን ከዶሮ ጋር አባሮች ይጫወታሉ ዶሮ ማነቂያ ሽሻ ና ጫት ቤቶቿ በየጊዜው በዘመቻ ይታሸጉባታል በዚያ ስታልፍ በቤቶቹ በር ላይ በቀ ቀለም ታሽጓል የሚል ጽሁፍ አንብበ ይሆናል ግን እውነት የታሸገ እንዳይመስል በጀርባ በኩል መስኮት የሚመስል በር አለው የቤቱ ደንበኞቹ ብቻ ናቸው በር መሆኑን የሚያውቁት ቀበሌዎችን ለማዘናጋት ዶሮ ማነቂያዎች የፈጠሯት መላ መላናት ዶሮ ማነቂያ ስድስት ሰዓት ሲሆን በአራራ ታብዳለች ድሬዷን ታስንቃለች ሰዎች ባህርያቸው ይለወጣል ይገላምጡሃል በዚህ ሰዓት አንድ በትህን መግራት ሞከር በአራራ ጫማ ጥፊ ትመታለህ ዶሮ ማነቂያ ቡናን እየተካ ያለውን አረንጓዴ ቅጠላችንን ለፒያሳ ህዝብ ኤክስፐርት በማድረግ ትራንስፎርሜሽኑን በማፋጠኑ ረገድ የምትጫወተው ሚና የዋዝ አይደለም ዶሮ ማነቂያ ጫድን በብዛትና በስፋት ለዜጎቿ በማዳረስ ከሲኒማ ራስ ቀጥሎ በምስራቅ አፍሪካ አንደኛ እንደሆነች በሬዲዮ ሰምቻለሁ ያም ከዶሮ ማነቂያ እሴቶች መሃል ጫት ቤቶችን ብቻ ዘርዝሮ ይህንን ጽሁፍ መዝጋት የበሉበትን ወጭት መስበር ይሆናል በመሆኑ የዶሮ ማነቂያን ደርሳን የምንዘጋው በመልካም ዜና ይሆናል የጨርቆስ ልጆች ከሰፈሮች ሁሉ ማንን ትወዳላችሁ ቢባሉ ዶሮ ማነቂያን አሉ አሉ ለምን ይመስልሃል በዶሮ ማነቂያ ስጋ እንደ ተራ ምግብ በየበረንዳው በመስቂያ ተሰቅሎ ስለሚያዩ ነው የጨርቁሶችን የስጋ ፍቅር ደግሞ ያው እንደምታውቀው ነው ከራሱ አስፈልጦ ስጋን ይወዳል ስጋን የፈጠረ አምላክ ከፈቀደ ጨርቆስና ስጋ የሚል መጽሐፍ አሳትም ይሆናል ማን ያውቃል የከተማችን ስጋ በል ህዝብ የማያበራ የስጋ አምሮቱን ከሚወጣባቸው ሰፈሮች ውስጥ ከልደታ ቀጥሎ ዶሮ ማነቂያ ትጠቀሳለች በጊዮርጊስ በኩል ባለው የዶሮ ማነቂያ የባህር በር ያለውን ትዕይን ስትመለከት አዳም የተሳሳተው በበለስ ሳይሆን በሙዳ ስጋ ሊመስልህ ይችላል የበግ የበሬና የፍየል ስጋ እንደ ጉድ ይነገዳል የሚገርመው በዶሮ ማነቂያ የዶሮ ስጋ ለመገኘቱ ነው ገና ወደ ዶሮ ማነቂያ ግዛት አንድ እግርህን እንዳስገባ ነጭ ስጋውን የለበሱ ስጋ አራጆች ልክ እንደ ጆፊያ ሞራና ጨልፊት ያንዣብቡ በሃል ያዋኩ ቢላቸውን እያፏጩ የፒያሳ ልጅ ካልሆንክ አንተን አርደው የሚበሉ ስለሚመስልህ ትፈራለ በነጻ የሚጋብዙ ይመስል እነርሱ ቤት እንድትገባ ያባብሉሃል ቁራሽ ስጋ አፍ ውስጥ ወርውረውለህ ኪስን ሊያራቁቱት እኮ ነው እነ በቀለ እነ ባምቡ እነ አዱኛ እነ ፋሲካ እነ ቤቴልሔምና እነ ታደሰ መስኮታቸውን የስጋ መጋረጃ ሰርተውለት እንቁልልጭ ይሉሃል አይንህ ስጋዎቹን በደንብ እንዲያይ ስልሳ ሻህ አምፑል በስጋው ትይዩ ያበሩልሃል የኃይል ጥረት በከተማችን እንዲከሰት ከሚዳርጉ ግዙፍ የሲሚንቶ ፋብሪካዎች ቀጥሎ የስጋ ቤት አምፑሎች ዋነኛዎቹ ናቸው ብዬ ብጮህ የሚሰማኝ አጥቻለሁ ለማንኛው እንደ አብዛኛው የሀገርህ ዜጋ ስጋን ለአውድ አመት ብቻ የምታየን ከሆነ ወይም እንደ ጨርቆስ ልጆች ስጋን እንደ ኦሎምፒክ በየአራት አራት የሚትበላ ከሆነ በዶሮ ማነቂያ እየተመላለስክ አእምሮትህን ልትወጣ ትችላለ መብላት ነበር እያልክ ትዝታለ ስጋውን በቅርብ ርቀት እያየህ ልክ ቅድመ አያቶችህ ጥልያን ላይ እንደፎከሩት አንተም ታቅራራለህ መብላት ነበር እያልክ በዶሮ ማነቂያ